አዲስ አበባ የኖህ ዘመን ይመስላል። ዘመኑ የጥፋት ውሃ እስከ አንገቱ እየደረሰ የሚጨፍር የሚዘሙት ትውልድ የነበረበትን የኖህ ዘመን ይመስላል። የኦሮሚያ ነጻ አውጪ ግንባሩ ኦነጎ ፕሬዝዳንት፣ የኢትዮጵያ ባህልና ስፖርት ሚኒስትሩ ኦቦ ቀጀላ መርዳሳ፣ የአዲስ አበባ ህዝብ ከርሱንም ፈርሱንም ብሎ የሞለቸው ዘሌ ከንቲባ አዳነች አቤቤ በተገኙበት፣ በሙሉ ባለሥልጣናቱ ኦሮሞ መሆናቸው ይሰመርበት፣ የወሎና የትግሬን ሴቶች በሚሊኒየም አዳራሽ ሰብስበው ለራባቸው ትንሽ አምባሻ ሰጥተው ሲያስጨፍሯቸው ውለዋል። ትግሬና አማራ በሰሜን ይጨፋጨፋል። በዚህ ሰዓት ምህላ ይዞ አቤት እግዚኦ እንደማለት የብልጽግና መንግስት ካድሬ የሆነው የአዲስ አበባ የትግሬና የአማራ ሴት ቀሚሷን ገልባሽ እንዲህ ሶለል ወለል ትልን ያለች ረ ኤዲያ እነ ከጀላና አበቤ በሳቅ ፍር ሲላሉ፣ የትግሬና የአማራ ሴት ወጥቷ እንዳማረላት ሴት ጸጉሯን ተቆንድዳ አሸሺ ትልን ያለች ደሴ በስደተኛ ተጨናንቋል። ዘመዶቻቸው ጭንቀት ላይ ናቸው። እነዚህ ከተቶች እዚህ ከተማውን በዝ ላይ በከበሮ የጦዙታል። ይሄኔ ኮ የሆነ ዘመዶ በዚህ ሰዓት እየሞተ ነው። ኩሾች አልተቻሉም። በይዝ ላይ የሚዘላጋንንት እስኪዘልብሽ ሰው እንዴት ማሰቢያውን እንዲህ ይነጠቃል? ይህ ነጭ ነጭን የዘመዴ ቃል ነው። ይህን በማለቴ የሚከፋ ካለ በአናተ ተተከል ኬሬዳሽ። የአማራና የትግሬ ሴቶች እየዘለላችሁ